ታሳስ 19 በዋሳ ከተማ በድምቀት የሚከበረው የቅዱስ ገብርኤል አመታዊ የንግስ በዓል በከተማዋ በሰላም ተከብሮ እንዲጠናቀቅ የዋሳ ከተማ አስተዳደር ፖሊስ ከክልሉ ሰላምና ጸጥታ ቢሮ ጋር በመተባበር ቅድመ ዝግጅት ተግባራትን እያከናወነ የሚገኝ ሲሆን በተለይም በከተማዋ ለሚኖረው የትራንስፖርት እንቅስቃሴ የአሽከርካሪዎች ሚና የጎላ በመሆኑ በከተማዋ ከሚገኙ አሽከርካሪዎች ጋር የምክክር መድረክ ተካሂዷል በውይይቱም በዓሉን ለመታደም ወደ ከተማዋ የሚገቡ እንግዶች ከጸጥታ ስጋት ነጻ ሁነው በአሉን እንዲያከብሩ ምቹ ሁኔታ መፈጠር እንደሚገባ የተገለ የገለጸ ሲሆን የውይይቱ ተሳታፊ የሆኑ አሽከርካሪዎችም በአሉ በሰላም ተከብሮ እንዲጠናቀቅ የተጣለባቸውን ሀላፊነት ከጸጥታ አካላት ጋር በመተባበር የበኩላቸው ሚና እንደሚወጡ ገልጸው በእለቱ የመንገድ መዘጋጋትና መጨናነቅ የሚፈጠር በመሆኑ እንግዶች እንዳይጉላሉ አንዳንድ መንገዶች ክፍት እንዲሆኑም ሀሳብ አንስተዋል ህጋዊ ሳይሆን የሚያሽከረክሩ የተለያዩ አሉ አሁን ባጃጅ ሳይለጥፉ የተለያዩ ህጋዊ ሳይሆን የሚያሽከረክሩ አሉ ያን ያን ምክንያቱም እኛው ካላስተካከልን ነገ ምን አይነት ደረጃ ላይ እንደምንወድቅ የተለያዩ ወንጀሎችም እየተስፋፉ እንደሚሄዱ እርግጥ ነው ስለዛ እኛ ይሄንን ነገር ካላስተካከለን ወንጀሎችን ወንጀለኞችንም አሳልፈን ካልሰጠን ለኛ ነገ ጠር ነው ምክንያቱም መስራት አንችልም መንቀሳቀስም አንችልም ወንጀል በበዛ ቁጥር የተለያዩ ነገሮች ናቸው በእኛ ላይ እገዳ እየተጣሉ የሚመጡት ማለት ነው ስለዚህ ይሄን ነገር እኛ ማስተካከል አለበት ወንጀለኛ ካለ አሁንም ቢሆን ወደፊት ቢሆን እያዩ ዝም ምክንያቱም ከመንግስት ጋር አብሬ ታግዬ ነገሮችን መስመር የማስያዝ ግዴታ አለብኝ በበኩሌ ሌሎቻችሁም እንደዛው ለማድረግ ሞክሩ ላችኋለ ወንድሞቼ በዓሉን ለማክበር ወደ ከተማዋ የሚመጡ እንግዶች በዓሉን በሰላም አክብረው እንዲመለሱ እንደ ከዚህ ቀደሙ ሁሉ የከተማዋ አሽከርካሪዎች ሚና የጎላ መሆኑን የገለጹት የዋሳ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ወንድሙ ቶርባ ይህንኑ የተጣለባቸውን ኃላፊነት ከጸጥታ አካላት ጋር በጋራ በመሆን እንዲወጡ ጥሪ አቅርበው አሽከርካሪዎች ላይም የሚስተዋሉ ጉድለቶችን ከወዲሁ እንዲያርሙ አሳስበዋል ብልሹ አሰራር ውስጥ የሚገቡ ከወንጀለኞች ጋር የሚተባበሩትን አሳልፎ መስጠት ከእናንተ ነው የሚጠበቀው ለጸጥታ ኃይሉ መረጃ መስጠት ያስፈልጋል አንዱ ባጠፋው ሁሉም መሰደበ የለበትም ስለዚህ ከዚህ በኋላ ያለ ታርጋ ያለ ባዛ የሚንቀሳቀስ ባጃጅ ከተማችን ውስጥ እንደማይኖር ንጥቃ ላይ የሚሳተፉ ባጃጆች ወንጀለኞችን ይዞ የሚዘዋወሩ ኳይት በከተማችን በስፋት ይታያል በህዝብ መድረክ የሚነገረን ይሄ ነው ከህዝብ የሚደረግ የሚደበቅ ምስጥር ስለሌለ ይለ እንድታቁ መንገድ ይፈልጋለሁ በአሉን ለማክበር ወደ ሐዋሳ የሚመጡ እንግዶች ደህንነታቸው እንዲረጋገጥና በዓሉን በሰላም አክብሮ እንዲመለሱ ክብረ በአሉ በሚከበርበት አካባቢና በተለያዩ የከተማው ቦታዎች በቴክኖሎጂ መታገዝ ጭምር አስፈላጊ የሆነ ቅድመ ዝግጅት ተግባር መጠናቀቁንም የሐዋሳ ከተማ አስተዳደር ፖሊስ መምሪያ አዛዥ ኢንስፔክተር መልካሙ አየለ ገልጸዋል በተለይ ወንጀል ለመከላከሉ ስራ ላይ ልዩ ትኩረት ተሰጥቶ ነው የሚሰራው የአንድ ወር ስራ ተጀምሯል ስራ ጀምሮ ፖሊስ ከማህበረሰብ ጋር ሆኖ የሚሰራቸው ስራዎች ለስርቆት የሚያጋልጡ ነገሮች ለትራፊክ አደጋ የሚያጋልጡ ነገሮች ለሌሎች ወንጀሎች በሚያጋልጡ ጉዳዮች ላይ ከከቤት ክርስቲያንቱ ኮሚቴ ና ከገዳሙ አመራሮች ጋርም በጋራ በመቀናጀት የከተማ ፖሊስ ሰፊ ዝግጅቶችን እያደረገ ያለበት ሁኔታ ነው ያለው ኢስዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማዩ ጢሞቴዎስ በኩላቸው በክልሉ ያለውን ሰላም መጠበቅ የሁሉም የክልሉ ነዋሪ ኃላፊነት መሆኑን ገልጸው ይህንኑ ያለውን ሰላም ምክንያቱ ማድረግ በክልሉ መዲና ሐዋሳ ከተማ የሚከበረው የቅዱስ ገብርኤል የንግስ በዓል በሰላም ተከብሮ እንዲጠናቀቅ የክልሉ መንግስት ከፌዴራል ፖሊስ ከሀገር መከላከያ ና ከብሔራዊ መረጃና ደህንነት ጋር በጋራ ሰራ ስለመሆኑ አስታውቋል የቅዱስ ገብርኤል በአልን ብቻ ሳይሆን እስከገና ያሉ ህዝባዊ ኩነቶች በአግባቡ ተከብሮ እንድጠናቀቁ የክልሉ መንግስት አስፈላጊውን ቅድመ ዝግጅት ያደረገ መሆኑን ና ከምመለከታቸው አካላት ጋርም በአሉንም ህዝባዊ ለማድረግ የተሰሩ ስራዎች ደግሞ ከህዝብ ጋርም ተግባቦት የፈጠርንበት ጊዜ ነው ይህ ስራ በጥምር የሚሰራ እንደመሆኑ መጠን ፌደራል ፖሊስ የሀገር መከላከያ ብሔራዊ መረጃ ና ደህንነትም ከኛ ጋር በቅርበት እየሰሩ ያሉበት ሁኔታ ነው ያለው ከበአሉ ዋዜማ ከሰዓት ጀምሮ እስከ ክብረ በአሉ ፍጻሜ ድረስ ከስሙዳ እስከ ሳውስ ስታር ከስሙዳ እስከ ዳሽን ከስሙዳ እስከ ሎጊታ ና መስቀል አደባባይ አካባቢዎች ለተሽከርካሪዎች ዝግ መንገድ መሆናቸው የተገለጸ ሲሆን ህብረተሰቡ ማንኛውም አይነት አጠራጣሪ ሁነቶችን ሲመለከትም በነጻ የስልክ መስመር ሰባ ስድስት አስራአት በመደወል ጥቆማ መስጠት እንደሚችልም ተገልጿል